እዚህ ቪዲዮ ላይ ይዤላችሁ የቀረብኩት በእብጥና በስርጉድ ምስሪት እያልን በምንጠራቸው ወይም ሌንስ እያልን በምንጠራቸው ነገሮች የሚፈጠሩ ምስሎች ምን ይመስላሉ የሚለውን ነገር በደንብ አድርገን የምናይበትን ቪዲዮ ነው። ስለዚህ እዚህም ጋር እንደሚለን ፎርሜሽን ኦፍ ኢሜጅ ባይ ኮንቬክስ ኤንድ ኮንኬቭ ሌንስስ ይለናል። ስለዚህ በእብጥና በስርጉድ ምስሪቶች ሊፈጠሩ የሚችሉ ምስሎች ምን ይመስላሉ የሚለው ነው የምናየው። ይህንን ምስል እንዴት ይፈጠራል የሚለውን ከማየታችን በፊት እንግዲህ እንደሚታወቀው ይሄ የመጀመሪያው ኮንቬክስ የምንለው ምስል አይነቶች አሉ። ሁለተኛው ደግሞ ኮንኬቭ የምንለው ወይም ደግሞ ስርጉድ የምንለው ደግሞ የምስሪቶች አይነቶች አሉ ማለት ነው። እነዚህ ነገሮች ስናይ ግን መጀመሪያ ምስሎቹ እንዴት ይፈጠራሉ የሚለውን ከማየታችን በፊት ዋና ዋና የሚባሉ ህጎችን ማወቅ መቻል አለብን። ስለዚህ እዚህ ጋር ሶስት አይነት ህጎች አሉ ወይም ደግሞ ሩልስ አሉ፣ የምንጠቀማቸው ሩልስ አሉ ማለት ነው እዚህ ጋር። ስለዚህ የመጀመሪያው ምንድን ነው የሚለን ሬይስ ፓራላል ቱ ደ ፕሪንስፓል አክሲስ ቱ ኢት ፓስስ ስሩ ደ ፕሪንስፓል ፎከስ አፍተር ሪፍራክሽን ይለናል። እንግዲህ በደንብ ተመልከቱት። ይሄ ልክ እንደዚህ አይነት ሬይ ካለን ወይም ደግሞ አንድ ጨረር ካለን ያ ጨረር ሄዶ እነዚህ ኦብጀክቶች ጋር ከደረሰ በኋላ ቤንድ ሲያደርግ ወይም ደግሞ ሲታጠፍ የሚያልፈው በፕሪንስፓል ፎከስ ወይም ደግሞ ኤፍ በምንላት ነጥብ ነው ይለናል። ምናልባትም ሌላ ቪዲዮ ላይ አይታችኋቸው ከሆነ እነዚህ አይነት ነገሮች ለምሳሌ እንደዚህ አይነት ምስሪት ወይም ሌንስስ በሚኖሩን ጊዜ የሌንሱ መሀል ላይ ኦ የምንላት ቦታ አለችን፣ ኦፕቲካል ሴንተር የምንላት። ከዛ ደግሞ ኤፍ የምንላት ደግሞ የትክተት ነጥቦች ወይም ደግሞ ፎከስ ፖይንት የምንላት ወይም ደግሞ ፕሪንስፓል ፎከስ አብይ ነጥብ አብይ የትክተት ማዕከል የምንላት ደግሞ ኤፍ ኤፍ የምንላቸው ነጥቦች አሉን እዚህ ጋር። ከዚህ በተጨማሪ ደግሞ መሀል ለመሀል የሚያልፈው አግድም የተሰመረው መስመር ደግሞ አብይ አክሲስ የምንለው ወይም ደግሞ ፕሪንስፓል አክሲስ የምንለው ነገር መሆኑን አይታችሁ ሊሆን ይችላል። ስለዚህ እዚህ ጋር በምናይበት ጊዜ አሁን ማንኛውንም ሬይ ከፕሪንስፓል አክሲስ ወይም ደግሞ ከዚህ ከሆሪዞንታል መስመሩ ጋር ትይዩ አድርገን ብንወስደውና ሌንሱ ላይ እንዲጎብጥ ወይም እንዲሰበር አድርገን እንዲገባ ብናደርገው በየት በኩል ያልፋል ነው የሚለን? በኤፍ ፖይንት ያልፋል። እዚህ ጋር እንየው እስኪ። ይሄው ልክ ሄደ፣ እዚህ ጋር በሚደርስበት ሰዓት ልክ እዚህ ጋር ከታጠፈ በኋላ በየት በኩል አለፈ ማለት ነው? በኤፍ በኩል አለፈ። አያችሁት? ስለዚህ ማንኛውም ሬ ፓራራል ቱ ለፕሪንስፓል አክሲስ ከሆነ በዚህ በኩል ያልፋል ማለት ነው። ስለዚህ ይህንን ያሳየናል። በሁለተኛው ነገር ደግሞ እኔ ሁለተኛውን ኬዝ ጋር በምናይበት ጊዜ ደግሞ ኮንኬቭ በሚሆንበት ጊዜ ሌንሱ ማለት ነው። ስለዚህ ልክ እዩት፣ ሬው ሄደ። ከዛ በኋላ ምንድን ነው የሚያደርገው? ዳይቨርጅ አድርጎ አይደለም የሄደው? እንግዲህ እንደሚታወቀው ኮንኬቭ ሌንስስ ከሆኑ የሚመጣውን ሬይ ዳይቨርጅ ነው የሚያደርጉት ወይ ደግሞ ብትን ነው የሚያደርጉት ወደ ላይ ማለት ነው፣ አይሰበስቡትም። ነገር ግን ልክ ዳይቨርጅ አድርጎ በሚሄድበት ፖይንት ጋር እዚች መስመር ላይ ከደረሰ በኋላ ይህንን መስመር ወደኋላ ኤክስቴንድ በምታደርጉበት ሰዓት ወይም በነጠብጣብ በምታደርጉበት ሰዓት ከፕሪንሲፓል አክሲሱ ጋር እንዲገናኝ ስታደርጉት የምትገኘዋ ፖይንት ማለት እሷ ፎከስ ፖይንት ወይም ደግሞ ፕሪንሲፓል ፎከስ ምናት ኤፍ ምንላት ነጥብ የምትገኝበት ርቀት ናት። ስለ እዛች ላይ ያርፋል። ስለዚህ መቶ እዚች ጋር ይቀመጣል ማለት ነው። ስለ እሱም ፖይንት ነው የሚያሳየን። ሶ በዚህ አይነት ሁኔታ ይሆናል ማለት ነው የመጀመሪያ። ሁለተኛው ህግ ደግሞ ምንድን ነው የሚለን ሬይስ ስሩ ደ ኦፕቲካል ሴንተር ፓስስ ስሩ ደ ሌንስስ ዊዛውት ሪፍራክትድ ይለናል። እንግዲህ በደንብ ተመልከቱት እዚህ ጋር በኦፕቲካል ሴንተሯ ካለፈ ወይም ደግሞ መሀል ላይ ባለችዋ በበሲራዊ ማዕከሏ በኩል አልፎ የሚሄድ ጨረር ከሆነ ሪፍራክትድ አያረግም ወይም ደግሞ ወደዛ ወደዚህ አይጎብጥም፣ ቀጥታ በዛው አልፎ ይሄዳል ነው የሚለው። ስለዚህ አይመለስም ማለት ነው፣ በዛው ቀጥታውን ይሄዳል፣ ወደዛ ወደዚህ የሚልበት ሚንስ የለውም ነው እያለን ያለው። ስለዚህ ይህንን ያሳየናል። ሁለተኛውም ሌንስ ጋር በምታዩበት ጊዜ እንግዲህ ኮንኬቭ ሌንስ ላይ በምናይበት ጊዜ ተመሳሳይ ነው። በኦ ካሳለፋችሁት መሀል ላይ ባለው በሌንሱ እምብርት ካሳለፋችሁት ምንም አይነት ሪፍራክትድ ሳያደርግ በዛው ቀጥታ ጨረሩን ይዞ ይቀጥላል ነው እያለን ያለው። ይህ ሁለተኛው ህግ ነው። ሶስተኛው ህግ ደግሞ የመጀመሪያው ህግ ተቃራኒ ነው የሚሆነው። የመጀመሪያው ህግ ተቃራኒ በሚሆንበት ጊዜ ምንድን ነው የሚለን ሬይ ስሩ ደ ፕሪንስፓል ፎከስ ኢመርጅ ፓራላል ቱ ደ ፕሪንስፓል አክሲስ አፍተር ሪፍራክሽን ይለናል። እንግዲህ እዩት፣ በፕሪንስፓል ፎከሷ ወይም ኤፍ በምንላት ነጥብ በኩል አንድ ሬይ እንዲያልፍ ብታደርጉት ልክ ሌንሱን ካገኘ በኋላ ምን ያደርጋል ማለት ነው? ሪፍራክት ያደርጋል። ወዴት ነው ሪፍራክት ወይም ወዴት ነው የሚታጠፈው? ታጥፎ በሚሄድበት ጊዜ ግን ከፕሪንስፓል አክሲስ ወይም ደግሞ ሆሪዞንታል አድርገን ካሰመር ነው ከአብይ አክሲሱ ጋር ፓራላል ሆኖ ይሄዳል ነው የሚለው። እዩት፣ እዚህ ጋር ልክ ይኸው ከዚህ ሄደ ልክ የሌንሱን የችኛዋን ጫፍ ካገኘ በኋላ ሪፍራክት አደረገና ፓራላል ቱ ደ ፕሪንስፓል አክሲስ ሆነ ቀጠለ ማለት ነው። ስለዚህ የመጀመሪያው ህግና ሶስተኛው ህጎች ብዙ ጊዜ ተቃራኒ ናቸው የሚሆኑት ማለት ነው። ሁለተኛው ሌንስ ላይ እንየው። አሁን ደግሞ የመጀመሪያው እንግዲህ ኮንቬክስ ሌንስ ላይ አይተነዋል፣ ወይም ደግሞ እብጥ ምስሪት ላይ አይተነዋል። ሁለተኛው ደግሞ ኮንኬቭ ሌንስ የምንለው ወይም ደግሞ ስርጉድ ምስሪት እያልን የምንጠራው ፓርት ላይ ደግሞ እንየው። እሱም ጋር እንደዚሁ ነው። አሁን ልክ ይኸው መብራታችንን እዚህ ጋር መጣንና ልክ በፕሪንስፓል ፎከሷ እንድታልፍ አደረግናት እዚህ ልክ እዚችኛዋ ጋር ካየ ነው ልክ በፕሪንሲፓል አክሲሱ ፓራላል ሆኖ እንዲያልፍ ኤክስቴንድ በምናደርግበት ፖይንት ትይዩ ሆኖ እንዲያልፍ አድርገን በምንሰራበት ጊዜ ምን ሆነ ማለት ነው? ልክ ሌንሱን ካገኘ በኋላ ሪፍራክት አደረገ፣ ታጠፈና ሲወጣ ግን በየት በኩል አድርጎ ሄደ ማለት ነው? ከፕሪንሲፓል አክሲሱ ወይም ደግሞ ከዋናው አብይ ዘንግ ጋር ምን ሆኖ ሄደ ማለት ነው? ፓራላል ወይም ትይዩ ሆኖ
አለፈ ማለት ነው። እነዚህን እንግዲህ ሶስት ህጎች ይዘን ነው ከዚህ በኋላ ኢሜጅ እንዴት ነው ኮንቬክስ ሌንስ ጋር የሚፈጠረው እንዴት ነው ኮንኬቭ ሌንስ ጋር የሚፈጠረው የሚሉትን በደንብ አርገን የምናየው ማለት ነው። አሁን እንግዲህ እዚህ ጋር ፎርሜሽንስ ኦፍ ኢሜጅ ባይ ኮንቬክስ ሌንስ የሚለውን እንይ። ያ ማለት በእብጥ ምስሪት የሚፈጠር ምስል ምን ይመስላል የሚለው ነገር እናያለን። ያ ማለት ኦብጀክቱን የተለያየ ቦታ ላይ በማስቀመጥ ምን አይነት ምስል ሊፈጥር ይችላል የሚለው ነገር ነው የምናየው ማለት ነው። አሁን እንግዲህ ይሄ እንደምታዩት እንግዲህ ኮንቬክስ ሌንስ ነው ወይም ደግሞ እብጥ ምስሪት እያልን የምንጠራው ነገር ይሆናል ማለት ነው። ይህን በምናደርግበት ጊዜ ኦብጀክቱ እንግዲህ ማንኛውም ነገር ሊሆን ሰው ሊሆን ይችላል፣ እንስሳት ሊሆን ይችላል፣ የሚበራ ሻማ ሊሆን ይችላል፣ ዋቴቨር ምንም አይነት ነገር ይሁን እዚህ ጋር ቆሟል ብለን እናስብ። እንግዲህ እግሩ ይሄ ነው፣ ራሱ ይሄ ነው ብለን ታሳቢ አድርገን እንስራ እና አሁን ኦብጀክቱ በኤፍ እና በኦ መካከል በሚሆንበት ጊዜ ምን አይነት ምስል ይፈጠራል የሚለውን ነገር እናያለን። ስለዚህ በኦ እና በኤፍ መካከል አስቀምጠነዋል። እንደሚታወቁ እንግዲህ የመጀመሪያው ህግ የሚለው ምንድን ነው? አንድ ፓራላል የሆነ ሬይ ከኦብጀክቱ ወጥቶ ከሄደና ምስሪቱን ካገኘ በኋላ ሪፍራክት አድርጎ በሚመለስበት ጊዜ ወይም ደግሞ ታጥፎ በሚመለስበት ጊዜ በየት በኩል ያልፋል ነው የሚለው፣ በኤፍ ያልፋል ይለናል። ይህንን እናድርግ፣ የመጀመሪያውን ህግ እንተከተል። ልክ ሄደ ይሄ እንደምታዩት ነው። በማን አለፈ ማለት ነው? በኤፍ አለፈ። ሁለተኛውስ ደግሞ ምንድነው የሚለው? ሁለተኛው ህግ ደግሞ የሚለን በሴንተሩ ወይ ነው በኦ በኩል የሚያልፍ ማንኛውም ላይት ወይም ደግሞ ማንኛውም ሬይ ምን አያደርግም ነው የሚለን? ሪፍራክት አድርጎ አይመለስም፣ በዛው ቀጥ ብሎ ይሄዳል ነው የሚለው። ልክ እንደምታዩት ነው። አሁን እንግዲህ ሁለቱ ሬዮች ተገናኙልን እንዴ? የመጀመሪያው ሪፍራክት አድርጎ ከተመለሰ በኋላ እና ይሄኛው ከተገናኘ በኋላ የት ጋር ነው የሚቆሙት? የት ጋር ነው የሚገናኙት? እዚህ ጋር ይታያቸዋል። እዚህ ጋር ሊገናኙልን አይችሉም አይደል? በዚህ በኩል ምክንያቱም ይሄ እየሰፋ ስለሚሄድ የትም ቦታ ሊገናኙ አይችልም። በተቃራኒው ጋር ግን ብናሰምረውስ ወደኋላ ብናደርገውስ? ወደኋላ ለምሳሌ ሁለቱንም መስመሮች እንደዚህ አድርገን ኤክስቴንድ ብናደርጋቸው ግን ሁለቱ እዚች ቦታ ላይ ይገናኛሉ። እዚህ ጋር በደንብ ልብ አድርጋችሁ ውሰዱ። ከምናሰምርበት ወይም ደግሞ ሪፍራክተር ከሚያደርግበት አቅጣጫ በተቃራኒ ከሄድን በነጠብጣብ መስመር ከሰራ ነው የምንሰራው ኢሜጅ ምን አይነት ኢሜጅ እየሆነ ነው ማለት ነው። ቨርቹዋል ወይም ደግሞ ምናባዊ ምስል ነው እየሆነ ነው የሚሄደው ማለት ነው። ይህንን ሌላ ቪዲዮም ላይ አይታችሁት ሊሆን ይችላል። ስለዚህ ሁለቱን ወደኋላ በሚሆኑበት ሰዓት ልክ ምስሉ ምን ይሆናል ማለት ነው? እዚህ ጋር ይፈጠራል። ይቺ ራሷ ይቺ ነጥብ የት ጋር ነው ማለት ነው ያለችው? እዚች ነጥብ ላይ ይፈጠራል ማለት ነው። ስለዚህ ይሄ ምስል ይሆናል። አሁን እንግዲህ ይሄ ምስሉ ባህሪ ምን ይመስላል የሚለው ነገር እንይ። አሁን ኦብጀክቱ በኤፍ እና በኦ መካከል በሚሆንበት ጊዜ ምስሉ የፈጠራቸውን አራት ባህሪያቶች እናያለን። ይሄ ኦብጀክቱ ነው፣ ይሄ ምስሉ ነው፣ እንግዲህ ትልቁ ምስሉ ነው። አሁን አንደኛ ቨርቹዋል ነው፣ ምናባዊ ምስል ነው። እንደምታዩት እንግዲህ ከኦብጀክቱ ምንድነው ማለት ነው ይሄ ኦብጀክቱ ከሄደበት ወይም ደግሞ ጨረሩ ሪፍራክት አድርጎ ከሄደበት አቅጣጫ በተቃራኒው ሄዱ የተሰራ በነጠብጣብ መስመሮቹ የሰራ ነው ስለሆነ እሱን ቨርቹዋል ወይም ደግሞ ምናባዊ እያልን እንጠራዋለን ማለት ነው። ሁለተኛው ደግሞ ኢሬክት ወይም ደግሞ ቀጥ ያለ ነው የሚለን አይደለ? ቀጥ ያለ ምስል ነው፣ አልተዘቀዘቀም፣ ራሱ ወደ ታች አልሆነም። ስለዚህ ቀጥ ያለ ምስል ነው። ሌላኛው ደግሞ ሶስተኛው ምንድነው የሚለን? ላርጀር ዳን ኦብጀክት። አያችሁት? ከተፈጠረው አካል ግን ምን ይሆናል ማለት ነው? ይሄ ምስሉ ከአካሉ በጣም ይበልጣል፣ ይገዝፋል ማለት ነው። ስለዚህ ግዙፍ የሆነ ምስል ነው የምናየው ማለት ነው። ከዛ የተፈጠረው ደግሞ የት ጋር ነው የሚለውን እና አራተኛ ደረጃ። በአራተኛ ደረጃ ደግሞ ቢሃይንድ ኦብጀክት አይደለ? ከአካሉ የት ጋር ነው ሊፈጠር የሚችለው? ከአካሉ በስተጀርባ በኩል ነው ሊፈጠር የሚችለው። አያችሁ? ስለዚህ ከአካሉ በስተጀርባ በኩል ይፈጠራል ማለት ነው። እነዚህን አራት ባህሪያቶች እናያለን ማለት ነው፣ ምስሉ በኤፍ እና በኦ መካከል ሲሆን። ከዛ ኤፍ ላይ ብናደርገው ኦብጀክቱን ስለዚህ ኦብጀክቱን ኤፍ ላይ በምናስቀምጥበት ጊዜ ደግሞ የመጀመሪያውን ህግ አፕላይ እናደርግ። እንግዲህ ልክ ሬዩን ፓራራል ቱ ፕሪንሲፓል አክሲስ አድርገን ወይም ደግሞ ከፕሪንሲፓል አክሲሱ ጋር ትይዩ አድርገን ከወሰድን በኋላ ታጥፎ ሲመጣ ከኤፍ ጋር በኤፍ በኩል ያልፋል። ልክ እንደዚህ ሆነ። ሁለተኛው ደግሞ ምንድን ነው የሚለን? ይሄ ኦብጀክት ደግሞ በመሀለኛዋ ፖይንት በኦፕቲካል ሴንተሯ በኩል በሚያልፍበት ሰዓት ደግሞ ምን ይሆናል ማለት ነው? ሪፍራክት ሲያደርግ ቀጥታ ይቀጥላል ነው የሚለን። አሁን ሁለቱ መስመሮች ትይዩ ያልሆኑ ወደኋላም ወደፊትም ኤክስቴንድ ብታደረጓቸው ሁለት ትይዩ መስመሮች ሆነ። ሁለት ትይዩ መስመር ከሆነ ደግሞ ምንድነው ማለት ነው? እንግዲህ ይሄ ኦብጀክት አሁን ሁለቱንም አቅጣጫዎች ጋር በምታያቸው ሰዓት ትይዩ ከሆነ መቼም ሊገናኙ ካልቻሉ የሚፈጠር ኦብጀክት የለም፣ የሚፈጠር ምስል የለም ማለት ነው ከዚህ በኋላ። ስለዚህ ምንም አይነት ምስል ከዚህ በኋላ ሊፈጠር አይችልም ማለት ነው። ስለዚህ ኦብጀክቱ ኤፍ ላይ ሲሆን ምስል አይፈጠርም ትላላችሁ ማለት ነው። ምናልባትም ይህንን ፈተና ላይ ወይም የተለያየ ነገር ላይ ብታገኙት ምስሉ ኤፍ ላይ ከሆነ ምንም አይነት ኦብጀክት እንደማይፈጠር ማወቅ ይጠበቅባችኋል ማለት ነው። ይህንን ቤታችሁን ቁጭ ብላችሁ እንግዲህ እዚህን ሁለቱን ነገሮች ካዘጋጃችሁ በኋላ ወይም ደግሞ ይሄን ምስሪት እያልን የምንጠራትን ነገር በክብ ካዘጋጀን በኋላ ኦብጀክቶቹን የተለያየ ቦታ ላይ በማስቀመጥ እነዚህ ነገሮች ፕራክቲስ ማለት ትችላላችሁ። ከዛ አሁን ደግሞ ኦብጀክቱን የት ጋር እንውሰደው? በኤፍ እና በቱ ኤፍ መካከል። ያ ማለት ኤፍ የምንላት እንግዲህ ይችነች፣ ቱ ኤፍ የምንላት ደግሞ የኤፍን የምታክል አንድ ዲስታንስ ብንጨምር። አሁን በኦ እና በኤፍ መካከል ያለው ፎካል ሌንግዝ የምንለዋለ ወይም ይሄ የትክተት ሌንግዝ ወይም የትክተት ርቀት የምንለው ማለት ነው። በሁለቱ መካከል ያለው ርቀት ለምሳሌ እዚጋ 5 ሴንቲሜትር ቢሆን ከዛ 5 ተጨማሪ ብናደርግበት ቱ ኤፍን እናገኛለን።
ያንን ያክል ተጨማሪ ነገር ወደ ኋላ ብንሄድ ማለት ነው። ስለዚህ 2f ማለት ደብል ስናረገው ርቀቱን እዚህ ጋር 5 የነበረውን 10 ጋር ብናረገው ማለት ነው። ስለዚህ በf እና በ2f መካከል አንድ ኦብጀክት አስቀምጠን ምስሉ የት ጋር ይፈጠራል የሚለውን ነገር ብናይ ደግሞ እንግዲህ የመጀመሪያውን ህግ አፕላይ እናርገው። ይሄው ከፕሪንሲፓል አክሲሱ ጋር ፓራላል አድርገን ሰራን። ከዛ በኋላ እንደምታዩት ነው እንግዲህ ሪፍራክት ካደረገ በኋላ በf በኩል አልፏል ማለት ነው። ከዛ በኋላ ደግሞ በሴንተሩ እንዳልፍ እናደርግ። ልክ በሴንተሩ እንዳልፍ ካደረግነው በኋላ ደግሞ ልክ ምን ሆነ ማለት ነው፣ በኦ በኩል እንዳልፍ ስናደርገው ሁለቱ እዚች ጋር ተገናኙ። አያቻቸው ሁለቱ እዚህ ጋር ከተገናኙ ይቺ ነጥብ ወይም ደግሞ የዚህ ኦብጀክት ራሱ እዚች ጋር ትመጣለች ማለት ነው። ያው እግሩ እንደሚታወቀው ፕሪንሲፓል አክሲሱ ጋር ነው ምን ጊዜም ቢሆን የሚያርፈው። ከዛ ይህንን አይነት ምስል አገኘ። አሁን ይሄ የተፈጠረው ምስል ምን አይነት ምስል ነው? ስለዚህ ስለ ምስሉ ያሉትን ባህሪያቶች እንይ። የመጀመሪያው ሪል ነው፣ ትክክለኛ ምስል ነው። አሁን ትክክለኛና ቨርቹዋል ሪል ኤንድ ቨርቹዋል እያልን የምንጠራው ሪል ከሆነ እንደዚህ አድርገን ኤክስቴንድ አድርገን በምናሰምርበት ጊዜ ኦብጀክቱን ባሰመርነው መስመር ነው የሚሆነው። ቨርቹዋል በሚሆንበት ጊዜ ግን ወደ ተቃራኒው አቅጣጫ ይሄድና ሪፍራክት ወዳላደረገበት አቅጣጫ ወስደን ኤክስቴንድ በማድረግ በነጠብጣብ መስመር ስንሰራ የምናገኘው ኢሜጅ ነው። ይህንን በደንብ አድርጋችሁ አንደርስታንድ ማድረግ ይጠበቅባችኋል ማለት ነው። ስለዚህ የምናገኘው ምስል ሪል ነው። ሁለተኛው ደግሞ ምን ይለናል? ኢንቨርትድ። አያችሁት? የቅድሙ ኢሬክት ነበር አይደል? ቀጥ ያለ ነበር። ይሄ ግን ምንድነው? የተዘቀዘቀ ነው። ምክንያቱም አናቱ ወደ ታች ዞሯል ማለት እግሩ ወደ ላይ፣ ጭንቅላቱ ወደ ታች ሆኗል። ስለዚህ ኢንቨርትድ ነው፣ የተዘቀዘቀ ነው። ከዛ ምስሉ ትንሽ ነው ትልቅ ነው? የተፈጠረው ምስል ትልቅ ነው። ላርጀር ዳን ኦብጀክት። አያችሁት? ኦብጀክቱ ትልቅ ይሆናል ማለት ነው። ከዛ ሲፈጠር ደግሞ የት ጋር ተፈጠረ? ቢሃይንድ ቱ ኤፍ። አያችሁት? ከዚህኛው ከቱ ኤፍ ርቆ ይፈጠራል ማለት ወይም ከቱ ኤፍ በኋላ ላይ የሚፈጠር ምስል ይሆናል ማለት ነው። ስለዚህ ይህንን በደንብ አድርጋችሁ አንደርስታንድ አድርጉ። አንድ ኦብጀክት በ2f እና በf መካከል ከተቀመጠ የሚፈጠረው ምስል ከ2f በኋላ ላይ የሚፈጠርና እነዚህን አሁን ያወራናቸውን አራቱን ባህሪያቶች ያሉት ኦብጀክት መሆኑን አንደርስታንድ ማድረግ ይኖርባችኋል ማለት ነው። ከዛ ሌላኛው ምስል ደግሞ አሁን 2f ላይ ያደረግነው ራሱ 2f ላይ ያደረግነው አሁን 2f ላይ በምናደርግበት ጊዜ ደግሞ ኦብጀክቱ ምን አይነት ምስል ይፈጠራል የሚለውን ሁለቱንም ህጎች አፕላይ እናደርግ። የመጀመሪያው ከፕሪንሲፓል አክሲሱ ጋር ፓራራል አደረግ ነው። ከዛ በኤፍ በኩል እንደሚያልፍ ይታወቃል። ሁለተኛ ደግሞ በሴንተሩ እንዳልፍ እናደርገዋለን። በሴንተሩ ሲያልፍ ደግሞ እዚህ ጋር ይገናኛል። ከዛ ሲገናኝ የት ጋር ተገናኝልን ማለት ነው? ከቱ ኤፍ ትክክል ሆኖ ተገናኘ ማለት ነው። ከዛ ከቱ ኤፍ ትክክል ሆኖ ስለተገናኘ የምስሉን ባህሪ በምናይበት ጊዜ እንግዲህ እዩት። አንደኛ ሪል ነው፣ ምንም ጥያቄ የለውም። ኢንቨርትር ነው፣ የተዘቀዘቀ ነው፣ ወደታች ነው። ከዛ ሶስተኛው ግን ምን ሆነ ማለት ነው? ደሴም ሳይዝ። አያችሁት? ከኦብጀክቱ ጋር ምስሉ እኩል ይሆናል፣ ተመሳሳይ የሆነ ማለት ነው። ከዚያ የተፈጠረውም ደግሞ ቱ ኤፍ ላይ ነው። እዚህ ጋር ቱ ኤፍ ላይ ነበረ፣ በዚህኛው በግራ በኩል ያለው ቱ ኤፍ ላይ ነበረ ኦብጀክቱ። ምስሉ ደግሞ በቀኝ በኩል ያለው ቱ ኤፍ ላይ ወደ ታች ኢንቨርትድ ሆኖ ተገልብጦ፣ ነገር ግን ተመሳሳይ ቁመት ይዞ ተፈጠረ ማለት ነው። ስለዚህ መጠናቸው አንድ አይነት ነው፣ የሚፈጠረው ቱ ኤፍ ላይ መሆኑን አንደርስታንድ ማድረግ ይኖርባቸዋል ማለት ነው። ከዛ ኦብጀክቱን ከቱ ኤፍ እናረቀው። አሁን ወደ ግራ በኩል እንግዲህ እንደምታዩት አረቀን አስቀመጥ ነው። ይህን በምናደርግበት ጊዜ እንግዲህ የት ጋር ሊቀመጥ እንደሚችል እንየው። አሁን እንግዲህ ኤፍ የምንላት ነጥብ እዚች ጋር አለችን። ከዛ ፓራራል ሆኖ ያልፋል ከፕሪንሲፓል አክሲሱ ጋር። ከዛ በኤፍ በኩል ሪፍራክት አድርጎ ይመለሳል። በመሀል ላይ ያለው ደግሞ ሪፍራክት ሳያደርግ በሴንተሩ አልፎ ይሄዳል እንላለን። ከዛ ሁለቱ የሚገናኙበት ቦታ ይሄ ይሆናል። ከዛ የሚፈጠረው ምስል የት ጋር ሆነ ማለት ነው? ይህንን ምስል ተመልከቱት። እንግዲህ የምስሉን ባህሪያቶች እንይ። አሁን የመጀመሪያው ሪል ነው፣ ምንም ጥያቄ የለውም። ሁለተኛው ደግሞ ኢንቨርትን የተዘቀዘቀ ነው። ሶስተኛው ደግሞ ምንድን ነው? ኦብጀክቱ አሁን እንደምታዩ ምስሉ ከኦብጀክቱ አንሷል አይደለ? ትንሽ ነው። ስለዚህ ስሞለር ዳን ኦብጀክት ከአካሉ ያንሳል። ከዛ ደግሞ ከዚህ በተጨማሪ ደግሞ ምን ይለናል ማለት ነው? የት ጋ ነው የተፈጠረው? ምስሉ ምን ጊዜ የሚፈጠረው? በኤፍ እና በቱ ኤፍ መካከል ነው የሚፈጠረው አለን። አያችሁት? ምስሉ በሁለቱ በኤፍ እና በቱ ኤፍ መካከል መፈጠር ቻለ ማለት ነው። ስለዚህ ይህንን ካልን አሁን እንግዲህ ይህንን ኦብጀክት እያራቅ ነው ብንሄድ ምን ይሆናል ማለት ነው? አሁን ኦብጀክቱ እየራቀ ሲሄድ እዩት። እንግዲህ በጣም እየራቀ በሚሄድበት ሰዓት ተመልከቱ። እዚጋ እንግዲህ አኒሜሽን ነው ይኸው። ልክ ኦብጀክቱ ይሄ ነበረ እንደሚታወቀው፣ የመጀመሪያውን ህግ በዚህ በኩል አፕላይ አድርገን፣ ሁለተኛው ደግሞ በሴንተሩ እንዲያልፍ አድርገነዋል። ከዛ ኦብጀክቱን ወደዛ አራቅ ነው እየራቀ እየራቀ ሲሄድ እዩት። እየራቀ እየራቀ ሲሄድ አሁን እንደምታዩት ነው የሚሆነው። ልክ ይሄ ሴንተሩ የሚያልፍበት ፖይንት እየዞረ እየዞረ ይመጣና መጨረሻ ላይ ይቺ ፖይንት እየተጠጋች እየተጠጋች ወደ ማን እየተጠጋች ትመጣለች ማለት ነው? ወደ ኤፍ እየተጠጋች ትመጣለች። ይህን ደግሞ ልናየው እንችላለን። አሁን ደግመን በምናይበት ጊዜ ሁለተኛውን ህግ እዩ። ያ ማለት በሴንተሩ ወይም ደግሞ በመሀል በኦፕቲካል ሴንተሩ በኩል የሚያልፈው ሬይ ምን እየሆነ ይሄዳል ማለት ነው? እየዞረ እየዞረ ይመጣል አይደለ? ልክ እየራቀ ሲመጣ ልክ እንደዚህ እየሆነ ይሄዳል። ከዛ መጨረሻ ላይ ኦብጀክቱ እያነሰ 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 ይመጣና ወደ ኤፍ ፖይንት ወይ ደግሞ ወደ ፕሪንሲፓል ፎከሷ ይጠጋ ይመጣል ማለት ነው። ስለዚህ ይህን በምናደርግበት ጊዜ እንግዲህ የምስሉን ባህሪያቶች እንይ። አሁን ኢሜጅ ፕሮፐርቲን በምናይበት ጊዜ አንደኛው ምንድን ነው የሚፈጠረው ምስል ፖይንት ኢሜጅ ነው። ፖይንት ሲሆን ትንጥዬ ኢሜጅ ትሆናለች ማለት ነው። ከዛ ግን የሚፈጠረው ደግሞ ምስሉ ኤፍ ላይ ነው ማለት ነው። ስለዚህ ሁለት ባህሪያቶች ብቻ ናቸው ያሉት። ስለዚህ ኦብጀክቱ እየራቀ በሚሄድበት ጊዜ ይህንን አይነት ባህሪያቶችን ያንጸባርቃል ማለት ነው። አሁን ደግሞ ወደ ፎርሜሽንስ ኦፍ ኢሜጅ ባይ ኮንኬቭ ሌንስ ወይም ደግሞ በስርጉድ ምስሪት በሚሆንበት ጊዜ ደግሞ ምን አይነት ምስል ይፈጠራል የሚለውን እንይ። አሁን
ኦብጀክታችንን እንግዲህ አት ኤኒ ፖይንት ማስቀመጥ እንችላለን ይለናል። ይህንን አት ኤኒ ፖይንት አስቀምጠናል። ለምሳሌ አሁን እዚህ ጋር ኦብጀክታችን እዚህ ጋር አስቀምጠን የሚፈጠረው ምስል እኔ አሁን የመጀመሪያውን ህግ አፕላይ በምናደርግበት ጊዜ ከፕሪንሲፓል አክሲሱ ጋር ፓራላል ሆኖ ከሄደ በኋላ ሪፍራክት አድርጎ ዳይቨርጅ አድርጎ ይወጣል፣ ወይም ደግሞ ወደዛ ተበትኖ ይወጣል ማለት ነው። ከዛ ተበትኖ በሚወጣበት ጊዜ ከዛ በኋላ ግን እኛ ምን እናደርጋለን ማለት ነው፣ ፕሪንሲፓል አክሲሱ ጋር እንድትገናኝልን ዳይቨርጅ ያደረገውን ይህንን ላይን በማስመሪያችን ኤክስቴንድ አድርገን እንሰራዋለን። ልክ ኤክስቴንድ ስናደርግ እንደምታዩት ሬዩ፣ ምክንያቱም ምንድነው ያደረገው ሬዩ በዚህ ሄደ፣ ከዛ ሪፍራክት አድርጎ ወደዛ ነው የወጣው። ነገር ግን እኛ ምን አደረግን ማለት ነው፣ ከፕሪንሲፓል አክሲሱ ጋር እንድትገናኝልን ብለን በማስመሪያችን ወደዚህ በኩል ኤክስቴንድ አድርገን ስናሰምር በነጠብጣብ መስመር ማስመር አለብን። ምክንያቱም ከሪያሊቲ ወጥተናል፣ ከዋናው መስመር ወጥተ ነው እየሰራን ያለ ነው። ይሄንን ለዛ ነው ምናባዊ የምንለው፣ ወይም በምናብ የተፈጠረ ነው የምንለውም ለዛ ነው፣ ኢማጂነሪ ነው የምንለውም ለዛ ነው። ስለዚህ ይህንን ሂድ ላይን እንደዚህ አድርገን እናሰምራለን ማለት ነው። ከዛ ሁለተኛውን ህግ ደግሞ ምንድን ነው የሚለን፣ ማንኛውም ላይት በመካከለኛ ኦ በፖይንት ኦ በኩል ካለፈ ወይም በኦፕቲካል ሴንትሯ በበሲራዊ ማዕከሏ ካለፈ ግን ምንድን ማለት ሪፍራክት ሲያረቀ ተበዛው ይቀጥላል ነው የሚለን። ከዛ ሁለቱ የት ጋር ተገናኙ? ይህም በምናደርግበት ጊዜ አያችሁት፣ እዚች ጋር ተገናኙ ማለት ነው። እዚ ጋር ከተገናኙ ራሷ ወይም ደግሞ ይቺ ፖይንት እዚ ጋር ትሰራለች ማለት ነው። እግሩ ምንጊዜም ፕሪንሲፓል አክሲሱ ጋር ወይም ደግሞ አብይ አክሲሱ ጋር እንደሚቀመጥ ይታወቃል ማለት ነው። ስለዚህ አብይ ዘንጉ ጋር ይሆናል፣ እግሩ እዛ ጋር ይሆናል፣ አናቷ ግን እዛ ጋር ትሆናለች። የምትፈጠሯ ምስል እች ትሆናለች ማለት ነው። አያችሁት። ስለዚህ ምስሉን ይህንን አደረግ ነው። ይህንን ምስል በምናደርግበት ጊዜ የምስሉ ባህሪያቶች ምን ምን ይመስላሉ የሚሉትን እኔ አንደኛ የት ቨርቹዋል ይለናል፣ ምናባዊ ነው። ምክንያቱም ምንድን ያደረግ ነው የትኛው መስመር ሊጠቀም ነው ብለናል። ሪፍሌክት ካደረገው ወደኋላ የመጣችውን አድ ላይ ተጠቀም ነው። ስለዚህ ምናባዊ ምስል እንደሚሆን ተረዳን። ሁለተኛው ደግሞ ምን ይለናል? ኢሬክት ወይም ደግሞ ቀጥ ያለ ምስል ነው ይለናል። አያችሁት፣ ቀጥ ያለ ምስል ነው፣ አልተዘቀዘቀም፣ አናቱ ወደታች አልዞረም ማለት ነው። ስለዚህ ቀጥ ያለ ምስል ነው። ከዛ በተጨማሪ ደግሞ ሶስተኛው ደግሞ ዲሚኒሽድ ነው። አሁን ዲሚኒሽድ ማለት መጠኑ ያነሰ ነው ወይም ደግሞ ከኦብጀክቱ ያንሳ ነው። መጀመሪያ ምን ነበረ የምንለው? ሳይዙ ስሞለር ዳን ኦብጀክት አልነበረ የምንለው? ስሞለር ዳን ኦብጀክት ማለት ነው። ዲሚኒሽድ ማለት ስሞለር ዳን ኦብጀክት ወይም ያነሰ ወይም የተሰበሰበ መጠን ይኖረዋል ነው እያልን ያለው። ስለዚህ ከመጀመሪያው መጠኑ ከመጀመሪያው አንሶ ይታየናል የሚለውንም በደንብ ያሳየናል ማለት ነው። ስለዚህ የትኛውም ነጥብ ላይ አድርጋችሁ ብትሰሩት፣ የትኛውም ቦታ ላይ አድርጋችሁ ብትሰሯቸው እነዚህን ነገሮች ምንጊዜም የመጀመሪያው ላይት ወደዛ ዳይቨርጅ ያደርጋል። ወደ ቀኝ በኩል እንደምታዩት ዳይቨርጅ ያደርግ ይሄዳል። ከዛኛው ወደ ግራ በኩል ላይኑን አሳንሰን እንደዚህ በምንሰራበት ሰዓት ሁለቱ የሚገናኙባቸው ፖይንቶች ምንጊዜም ቢሆን እዚህ ጋር ስለሚፈጠር አት ኤኒ ፖይንት ላይ በኮንኬቭ ሌንስ ወይም ደግሞ በስርጉድ ምስሪት የሚፈጠር ማንኛውም ምስል ምንጊዜም ቢሆን የሚሰራው ምስል አነስ ያለ ይሆናል ማለት ነው። ስለዚህ እንግዲህ ኮንኬቭ የምንለው ሌንስ ወይም ደግሞ በስርጉድ ምስሪት ጋር የሚፈጠር ማንኛውም ምስል የትኛውም ርቀት ላይ ብናደርገው ኦብጀክቱ ወይም ምስሉ ያነሰ እንደሚሆን፣ ከዛ ደግሞ የሚፈጠረው ምስል ቀጥ ያለ እንደሚሆንና ከዚህ በተጨማሪ ደግሞ እንደዚህ አይነት ነገሮችን በምናይበት ሰዓት ቨርቹዋል የሆነ ወይም ደግሞ ምናባዊ የሆነ ምስል ሊሆን እንደሚችል አይተናል ማለት ነው። ነገር ግን በመጀመሪያው በኮንቬክስ ወይም ደግሞ በእብጥ ምስሪት ላይ ግን በኦብጀክቱ በሚቀመጥበት ርቀት ላይ የሚፈጠረው ምስልም አብሮ ባህሪያቶቹ የተለያዩ አይነቶችን ምስሎች ልናገኝ እንደምንችል አይተናል ማለት ነው። ስለዚህ እንግዲህ ሌሎች ተጨማሪ ቪዲዮዎችንም እያያችሁ ከምስሪት ጋር የተገናኙ ነገሮችን ምን ምን አይነት ነገሮች ልንሰራ እንችላለን፣ ኢሜጅ እንዴት ፎርም ሊደረግ ይችላል፣ ከዚህም በተጨማሪ ደግሞ እንደዚህ አይነት ሌንስስ ምን ምን አይነት ነገሮች ጋር አድቫንቴጅ ሊሰጡን ይችላሉ፣ ወይም ደግሞ የት የት ቦታ ላይ ልንጠቀምባቸው እንችላለን የሚሉትንም በደንብ አድርጋችሁ መረዳት ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።